ይስጥልን አድማጮቻችን። ይህ በሳምንት አንድ ጊዜ ከኦስሎ ድምጽ ራዲዮ ጋር በመተባበር ወደ እናንተ የሚቀርበው የራዲዮ ዝግጅታችን ነው። በሳምንቱ የተከናወኑ ዜናዎችን በማስቀደም ወደ ቀጣይ ዝግጅቶች በማምራት የአንድ ሰዓት ያየር ቆይታ ከእናንተ ከአድማጮቻችን ጋር እናደርጋለን። ሙዚቃዎችም አሉን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ታዊው የዜና ዘገባ። ፕሮፌሰር ብራኑ ነጋ የኤርትራ ፕሬስ 2015 የአመቱ ምርጥ ሰው ሽልማት አሸነፉ። ወደ መሃል ሰብሰብ እንበል የሚል ጥሪ መቅረቡና ሌሎችንም እንቃኛለን አብራውን ይቆዩ።
ፕሮፌሰር ብራኑ ነጋ የኤርትራ ፕሬስ የ2015 የአመቱ ምርጥ ሰው ሽልማት አሸነፉ። ሽልማቱን የሰጠው የኤርትራ ፕሬስ ነው። ለ600,000 ሳምንታዊ አንባቢዎች መልካም ለ2016 ምኞቱን በመግለጽ ነው ዜናውን ያበሰረው ፕሬሱ። የተንደላቀቀ ኑሮን በመተው የኢትዮጵያን ህዝብ ከውያኔ አምባገነን አገዛዝ ነጻ ለማውጣት የነጻነት ታጋዮችን በመቀላቀሉ ለሽልማቱ ተመርጧል። ፕሮፌሰር ብራኑ በሰላማዊ ትግል ለውጥ ለማምጣት ያልፈነቀለው ድንጋይ አልነበረም ይላል ፕሬሱ። በመጨረሻም የመጨረሻውን አማራጭ የትጥቅ ትግል መጀመር ብቻኛ ምርጫ ሆኖ አገኘው። ራስ ወዳድነትን ያስወገደና ድፍረትን የተላበሰ ውሳኔው የ2015 የኤርትራ ፕሬስ ምርጥ ሰው እንዲሆን ዋና ምክንያት ሆኗል። በ1958 በደብረ ዘይት ከተማ የተወለደው ፕሮፌሰር ብራኑ ከወጣትነቱ ጀምሮ የነጻነት ታጋይ እንደነበር ተገልጿል። ሱዳን 2 ዓመት እንደኖረና በአሜሪካን ሀገር ጥገኝነት ዋስትና በማግኘቱ ወደ አሜሪካ መጓዙን ፕሬሱ ገልጿል። የመጀመሪያ ዲግሪውንና የፍልስፍና ዲግሪውን በመጣኔ ሀብት ላይ መስራቱን ይዘግባል። ፕሮፌሰር ብራኑ በበኮኔል ዩኒቨርሲቲ ለ3 ዓመት በመምህርነት አገልግሏል። በ1989 የተቋቋመው የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር መስራች አባል መሆኑንም ፕሬሱ ያትታል። ፕሬሱ ብራኑ አሜሪካን ሀገር የተወለደችውንና ይቻላል የሚል አስተሳሰብ ያላትን ዶክተር ናርዶስን አገባ። በ2005 ኢትዮጵያ ውስጥ በተካሄደው ምርጫ ቅንጅት አዲስ አበባ ሙሉ በሙሉ በማሸነፉ ዶክተር ብራኑ ከንቲባ ሆኖ ተመረጠ። ፕሮፌሰር ብራኑ የአርበኞች ግንቦት 7 መስራች አባል መሆኑም ይታወቃል ሲል የኤርትራ ፕሬስ አስታወቀ። የኤርትራ ፕሬስ ሽልማቱን ይፋ ያደረገው ዲሴምበር 31, 2015 ነው። በኢትዮጵያ በኦሮሚያ ክልል ህዝባዊ እምቢተኝነቱ አገረሸ። ባለፉት ሳምንታት በኢትዮጵያ ውስጥ ህዝባዊ እምቢተኝነት በሰፊው እየተካሄደ ነው። ከወቅታዊ መነሻዎች መካከል የአዲስ አበባ ማስተር ፕላን ማስፋፋትን መቃወም አንዱ ነው። የኢትዮጵያን መሬት ለሱዳን አሳልፎ ለመስጠት የሚደረገው ምስጢራዊ ስምምነት ሌላው ነው። በአማራው ላይ በተለይ በወልቃይት ጠገዴ የሚደረገው የዘር ማጽዳት ዘመቻ ሌላው ትኩሳት ነው። በጎንደር ከተማ የእስረኞች መቃጠል ሌላው ምክንያት ነው። በደንቢ ዶሎ ሮቡ ገበያ ተብሎ በሚጠራው አካባቢ ቦምብ ፈንድቶ ጉዳት አደረሰ። ህዝቡ ውስጥ ባሉ ታጣቂዎችና ከመንግስት ኃይሎች መካከል የተኩስ ልውውጥ ተካሂዷል። የሞቱ ሰዎች አሉ፣ ቁጥሩ ግን አልታወቀም። በተመሳሳይ በምዕራብ ወለጋ ቶንጋ በሚባል አካባቢ የተኩስ ልውውጥ መኖሩ ተገልጿል። በምዕራብ ሐረርጌ መቻሪ ከተማ ህዝቡ ወደ ጎዳና በመውጣት ተቃውሞ አሰምቷል። የመንግስት ኃይሎች ለተቃውሞ በወጡ ተማሪዎች ላይ ተኩስ ከፍተዋል። የተጎዱ ተማሪዎችም እንዳሉ ተገልጿል። በተያያዘ ዜና የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ ሲቪል በለበሱ የህወሓት ደህንነቶች ተደብድበው ስልካቸውን ተነጥቀው ተለቀዋል። በተጠቀሱት የኦሮሚያ የተለያዩ ከተማ ህዝባዊ አመጹ ያገረሸው ዲሴምበር 31, 2015 ነው። ዋና ጸሐፊውም የተደበደቡት በዚህ ዕለት ነው። ዜናው የተወሰደው ከኢትዮጵያ ቴሌቪዥን ሳተላይት ቲቪ ልዩ ዘገባ ነው። ወደ መሃል ሰብሰብ እንበል የሚል ጥሪ ቀረበ። ጥቃቱና በደሉ፣ ሞቱና መፈናቀሉ በፈረቃ ይሁን እንጂ የሁሉም ኢትዮጵያዊ ነው። ወራሪዎች ጣሊያኖች ኢትዮጵያውያንን ቅኝ መግዛት ባለመቻላቸው የመጨረሻ አማራጭ ብለው የእርስ በርስ ግጭት መሰሪ ቀመር ነደፉ። ይህንን ተግባራዊ ማድረግ የፈለጉ የባንዳና የካሃዲ ልጆች በዚህ ቀመር ተጠቅመው ኢትዮጵያን ማፈራረስና መቆራረስ ያዙ። ይህንኑ ለሌሎቹ አወረሱትና ዛሬ ደምና አጥንት ከፍለው ኢትዮጵያን እንደ አገር ያቆማት አማራና ኦሮሞ ጠላት ይመስል ፈፋ ለፈፋ እንዲተያዩ አድርገው በፈረቃ ይረግጧቸው ገቡ። ወያኔ የሁሉም ኢትዮጵያዊ የትግሬም ጭምር ጠላት እንጂ በተሳሳተ መንገድ የሚሄድ ኢትዮጵያዊ መንግስት አይደለም ይላሉ ጸሐፊው። የጋራ የወል ስማችን ኢትዮጵያ ተደጋግሞ ሊሰማ ይገባዋል። አማራን መርጦ ለመፍጀት እንዲቻል የተገመደን ተንኮል ብልህ በሆነ መንገድ ጥቁርና ነጭ ጤፍ ቀላቅለው ጣሊያኖቹን እስቲ ይህንን ለዩልን ያሉት የጀግናው ኢትዮጵያዊ አያታችን አባ ድዮን ብልህነት እናስታውስ ይላሉ ጸሐፊው። ዛሬ ተስፋ አለን። የተበተነው እየተሰባሰበ ነው። የተለያየው እየተቀራረበ ነው።
የኢትዮጵያ ልጆች በፍቅር በመከባበርና በመፈቃቀድ አብረው ይኖሩ ዘንድ የሚያግዳቸው አንዳች ኃይል የለም ሲሉ ዳኛቸው ቢያድግልን የተባሉ ጸሐፊ ሐሳባቸውን አስቀመጡ። ጽሑፉ ከኢትዮጵያውያን ወቅታዊ መወያያ ክፍል ድረገጽ የተወሰደ ነው። መልእክቱ የተላለፈው በ31/12/2015 ነው። በኢትዮጵያ የዘህዋት ታሪክ ፍጻሜ መቃረቡ ነው ሲሉ ከፕሮፌሰር አለማየሁ ገብረ ማርያም ጠየቁ። ዘህዋት ላለፉት 24 ዓመታት እኛ ከሌለን ሰይጣኖቹ አማሮቹ ተመልሰው በመምጣት በስልጣን ኮርቻው ላይ ይቀመጣሉ ሲል ቆይቷል። ሰይጣኖቹ አማሮች ሌላው ብሔረሰብ በቋንቋው እንዳይጠቀም ይከለክላሉ እያለ ሲያደናግር ቆይቷል። ህዝቦች የራሳቸውን ባህል መተግበር በመጀመራቸው አማራ ይቀጣቸዋል ሲል ቆይቷል። አማራ ሌሎች ህዝቦችን ራሳቸውን ማስተዳደር እንዳይችሉ ያደርጓቸዋል ሲል ቆይቷል። ዘህዋት የታሪኩ መጨረሻ መሆኑን መገንዘብ አለበት፣ ምክንያቱም ለሁሉናቸው አስጊ ሁኔታ የመጣው ከሚቃወማቸው ቡድን ሳይሆን አመራር ከሌለው የወጣት እንቅስቃሴና ሊበገር ከማይችል እንቅስቃሴ ነው። ያ ራሱን ያደረጀ አንድ ነገር ማዕከላዊ አመራር የለውም፣ የእዝ ሰንሰለት ጠገግ የለውም፣ እንደዚሁም ደግሞ የተለየ ርዕዮተ ዓለም የለውም። ያ የተደራጀ አንድ ነገር በየትኛውም ቦታ እስከ ሴል ድረስ ወርዶ ተሰራጭቶ ይገኛል። ያ የተደራጀ አንድ ነገር ዘርፈ ብዙ የጎሳና ዘርፈ ብዙ የሃይማኖት እንቅስቃሴ እንደሆነ አምናለሁ። ዘህዋት ከሁሉም የበለጠ የሚፈራው ነገር በጋራ እምነትና በሰብአዊ እና በዲሞክራሲያዊ መብቶች መከበር ዙሪያ ላይ ትኩረት በማድረግ የዘህዋትን ጨቋኝ አገዛዝ ገዝግዞ ለመጣል ጥረት በማድረግ ላይ ያለውን አመራር የለሹን የወጣቱን እንቅስቃሴ ነው። የኢትዮጵያውያን ወጣቶች በአረቡ ዓለም አመጽ ጊዜ የግብጽ ወጣቶች ሲጠቀሙባቸው የነበሩትን ስትራቴጂዎች ለይቶ በማውጣትና በማጥናት ተመሳሳይ ስህተት እንዳትፈጽሙ እርግጠኞች በመሆን ሊታገሉ ይገባል ሲሉ መከሩ። ሄነሪ ማቱሳላህ እንዲህ ብሏል። አሜሪካ ዘላቂ ጥቅም እንጂ ቋሚ ወዳጆች ወይም ጠላቶች የሏትም። ይህንን አባባል የበርካታ አምባገነኖችን አወዳደቅና የአሜሪካ ያስረዳሉ ፕሮፌሰሩ። ስለዚህ ይላሉ ጸሐፊው፣ የኢትዮጵያ ሕዝብ እንደ ፀሐይና እንደ ጨረቃ በሚነሳበት ጊዜ አሜሪካ ዘህዋትን ልታድነውና ልትጠብቀው ከቶ አትችልም። ይልቁንም አሜሪካ እርግፍ አድርጋ ትታው ነው የምትሄደው። የዘህዋት መሪዎች የመጨረሻው ጊዜ እየቀረበ መሆኑን በማወቅ የዘረፉትን ገንዘብ በመያዝ ለመሮጥ በዝግጅት ላይ ናቸው። ኢትዮጵያ ውስጥ የዘህዋት ፍጻሜ የመጀመሪያው መጨረሻ ነው ብዬ አስባለሁ ሲሉ ፕሮፌሰር አለማየሁ ታህሳስ 19/2008 አሳወቁ። የአርበኞች ማህበር እጆቻችንን አጣምረን አንቀመጥም አለ። የቀድሞ የኢትዮጵያ የሀገራዊ መከላከያና የፖሊስ ሰራዊት አርበኞች ማህበር ነው እጃችንን አጣምረን አናይም ሲል መግለጫ የሰጠው። ማህበሩ ላለፉት 25 ዓመታት ወያኔ በህዝብ ላይ የፈጸመውንና እየፈጸመ ያለውን ሰቆቃ በጥብቅ አውግዟል። በኢትዮጵያ ታሪክ ውስጥ የሀገሪቷን ዳር ድንበር ለባዕድ አሳልፎ ለመስጠት የተደራደረ መንግስት ታይቶ አይታወቅም። ወያኔ ታላላቅ ጎሳዎችን በመከፋፈል እድሜውን እያራዘመ ነው ብሏል። ሃይማኖትንም ለስልጣኑ በሚመች መንገድ ቃኝቶታል ይላል መግለጫው። የደህንነት የፖሊስና የመከላከያ መዋቅር በአንድ አናሳ ብሔር የተያዘ በመሆኑ እንደፈለጉት በሙስና ለመዘፈቅ ዋስትና ሰጥቷል ሲል አክሏል። የኢትዮጵያ ህዝብ በጎሳ በሃይማኖት ሳይለያይ ሆ ብሎ በመነሳት ግፈኛውን መንግስት መገርሰስ አለበት ሲል ያሳስባል። በመጨረሻም የቀድሞና የአሁኑ ሰራዊት ህዝባዊ እሱነቱን እንዲያሳይ ይጠይቃል መግለጫው። የአማራና የኦሮሞ ጎሳዎች በመቀራረብ የስርዓቱን እድሜ ማሳጠር ይገባል ሲል ይጠይቃል። የአጋዚ ልዩ ኃይል የአምባገነኑን ስርዓት እድሜ ለማራዘም በህዝብ ላይ የሚያደርገውን ጭፍጨፋ በአስቸኳይ ያቆም ዘንድ ያሳስባል። የአርበኞች ማህበር ድል፣ ፍትህና ነጻነትን፣ እኩልነት ለኢትዮጵያ ህዝብ በማለት መግለጫውን አጠናቋል። ማህበሩ ጁላይ 2 2014 በላስ ቬጋስ መቋቋሙ ይታወቃል። በመጨረሻም አስቸጋሪ የልጅነት ጊዜ በጤና ላይ ከፍተኛ ጉዳት አለው የሚለው ጽሑፍ የ2015 ቁጥር 1 ተነባቢ ሆነ።
ፎሽንግ ዶት ኤንኦ እንደጻፈው ከሆነ አስቸጋሪ የልጅነት ጊዜ በጤና ላይ ከፍተኛ ጉዳት አለው የሚለው ጽሑፍ በበርካታ ሰዎች ተነቧል። በመሆኑም የደረገጹ የአመቱ ተነባቢ በመሆን ተመርጧል። መጥፎ የልጅነት ጊዜ ስነ ልቦናዊ ጉዳት ያሳድራል። በተጨማሪም በሽታን የመከላከል አቅምንና የነርቭን ሲስተምን ያዳክማል። በአጠቃላይ መጥፎ የልጅነት ጊዜ ያሳለፉ ሰዎች ጤናቸው ላይ ከፍተኛ ጉዳት ይገጥማቸዋል ሲል ያስረዳል ጽሑፉ። ዜናው የተወሰደው ፎሽንግ ዶት ኤንኦ ከተሰኘው ድረገጽ ዲሴምበር 31 2015 ነው። ኖርዌይ ለልጆች ልዩ ጥበቃና እንክብካቤ ከሚያደርጉ አገሮች አንዷ መሆኑ ይታወቃል የሚሉት የዚህ ሳምንት ዜናዎች ነበሩ። ዜናውን ያቀረብኩላችሁ አርሴ ማመዱኑ ነኝ። መልካም ጊዜ። Yeah.
አድማጮቻችን ዛሬ ካቶ ይሄነው አለሙ ጋር በአራት የተለያዩ ጽሁፎች ወይም አርቲክሎች ላይ ውይይት እናደርጋለን። ከአርቲክሎቹ መካከል አንደኛው አርቲክል በደል ይረሳል ወይስ ይለመዳል የሚለው ራሳቸው ጻፉት አርቲክል ነው። ሁለተኛው አርቲክል አቶ ገብረመድን ስለ ወልቃይት ጸገዴ በቅርብ ጻፉት አርቲክል ነው። ሶስተኛው ቪዲዮ ነው የወልቃይት ህዝብ የማንነት ጥያቄ ለኢትዮጵያ መንግስት ያቀረበበትን ቪዲዮ ላይ ነው ንወያየው። አራተኛው አርበኛ ጌትነት አናቀው በእንግሊዘኛ ስለጻፈው ስለ አማራ ህዝብ ሆሎኮስት ስለሚለው አርቲክል ንወያያለን። ተከታተሉ። ጤና ስጥልን አቶ ይሄነው አለሙ ይስማሃል? ይስማያ ተራስተልኝ ሽፈራው እንደምናለ። እግዚአብሔር ይመስገን ለመወያየት ፈቃደኛ በመሆኑ በጣም አመሰግናለሁ። እስኪ በመጀመሪያ በአንተ አርቲክል እንጀምር። በደል ይረሳል ወይስ ይለመዳል? ምንድነው ይዘቱ? ይሄ እንዴት ነው መሰለህ ከሶስት አመት በፊት ነው የተጻፈው። ወቅቱ በየሳምንቱ አንዳንድ አርቲክል ጽፍ ነበርና የተደረጉት ነገሮች በጊዜው የተደረጉ ነገሮችን ወያኔ ያደረጋቸው ያላቸው የዙን እንቅስቃሴ እንዲህ የመሳሰሉት ነገሮች ጽፍ ነበርና በዛ ሰዓት አዘር መስፍን በብዙ መልኩ እንደምንጠቀም እንደምናውቀው የቢዝነስ ኢምፓየር ፎርሞስት ሊደር ነበረችና ብዙ ነገር ታደርግ ስለነበረ ከዛም በተጨማሪ ቹዋዝ የመስፍን የወልቃይት ጸገዴ ልጅ ናት የሚባለው ኢንፎርሜሽን ስለነበረን በእርግጥም የዛ አካባቢ ልጅ ነች። በቃ የሆነ ነገር ትዝ አለኝ። አንደኛ ነገር እየተሰራ ያለው በደል ይሄ የምንረሳው እንዳልሆነ ለማሳየት ፈለኩኝ። ሁለተኛ ነገር ደግሞ ይቺ ሰው የዛ አካባቢ ተወላጅ ሆና በዛ አካባቢ ሮጣ ያደገች በዛ አካባቢ ማህበረሰብ ታነጻ ያደገች የዛን አካባቢ ውሃ የጠጣች አፈር ውሃ ተላልታ አፈር ውስጥ ያደገች ልጅ ነች። ግን ደግሞ ተመልሳ የራሷን ማህበረሰብ በዛ መልኩ ዘር እንኳን እንዳይተርፍ አድርጎ ለማጥፋት ሙከራ ማድረጓን ሳይ በቃ አንድ ታላቅ መጽሐፍ ቅዱስ ላይ ማስታወሰው አንድ ታሪክ ትዛረኝና ከዛ ጋር ነው አገናኝቼ ለማሳየት ነው። ታሪኩ ምንድን ነው? እንዴት ተሳገናኘ? እዛ ላይ እንግዲህ አስቴር የምትባል ወይም ደግሞ ባነብልህ ይሻላል ይመስለኛል። ትንሽ አንድ ሁለት ሶስት መስመር ቶሎ ሰዓት እዛ ላይ ምን መሰለህ የሚለው በመጽሐፈ አስቴር ምዕራፍ 4 ቁጥር 13 እስከ 14 ላይ ምን ይላል መሰለህ? መርዶክዮስ አትራቲዮስን ሄድና ለአስቴር እንዲህ በላት አለው። አንቺ በንጉስ ቤት ስለሆን ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስብ። በዚህ ጊዜ ቸል ለምትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ያለው ጊዜ እንደሆነ ማን ያውቃል የሚል ጽሑፍ አለ። ዛሬ እንግዲህ በትክክል አንብቤው ከሆነ ይህ መርዶክዮስ ነው እንደዛ የሚላል። ይቺ ሰው የእነሱ ዘር እንደሆነች
ሞት ትእዛዝ ወጣ። ይሄኔ ነው እንግዲህ አንቺ የኛ ነሽ፣ እኛ ዘመዶችሽ ሞተን አንቺ ስትኖሪ ምንድን ነው ልታገኝች? ምናልባት ለእኛ መዳን ከሌላ ቦታ ሊመጣል ይችላል፣ አንቺ ግን በጸጸት ትሞቻለሽ ነው የሚላት ሰው። ይህንን ያየሁት ግን እሱ አደረገችው ታሪኩን እዛ ጋር ምን ስላልፈለኩኝ ነው ያሳደረው። እሷ ንጉሱን አሳምና ብዙ ታሪኮች ሰርታ ህዝቧን አዳነች ነው። እቺ ግን አዜብ መስፍን የዛ አካባቢ ተወላጅ ናት። በማዳም ፈንታ ብዙ ተንኮል እየሰራች ብዙ ነገር እያደረግ ህዝቧን እያስጨረሰች አለ። ጀስት ተቃራኒዎች ናቸው። የአስቴር ተቃራኒ ናት። የአስቴር ተቃራኒ እሱ ነው ማሳየት ይፈልጋል። ንግስት አስቴር ህዝቧን አዳነች፣ ዘመዶቿን አዳነች። እቺ ግን በንግስና ቦታ የተቀመጠች ቦታው ያላት አስቴር ኃይሉ ያላት አቅሙ ያላት ግን ህዝቦቿን አስጨፈጨ ዘመዶቿን አስጨፈጨ። አንዳንዴ እንዴት መሰለ ሰዎች ቦታ ያገኙና ሳይጠቀሙበት ይቀራሉ። ይገርማል። ትክክል። አንዳንድ ሰዎች አገር ሊያገለግል ወገን ሊረዳ ብዙ ተአምር ሊሰሩ የሚያስችላቸው ሀብት፣ እውቀት፣ ፖዚሽን ይሄ ስልጣን ኖራቸው እና አይጠቀሙትም። እንዲሁም በተቃራኒ ይጠቀሙታል። እንግዲህ አዜብ ከነኚህ ሰዎች አንዱ አለች። ያንን ነው ማሳየት ፈለኩት። በጣም ጥሩ። ኦኬ። የወልቃይቱን ህዝብ ስላስጨፈጨፈች ማለት ነው። በጣም ጥሩ። እናመሰግናለን። በጣም አመሰግናለሁ አቶ ይሄነው አለሙ። አሁን ሁለተኛው የምንነጋገርበት አርቲክል ደግሞ አቶ ገብረመድን የጻፈው አርቲክል ነው። በሰሜን በጌምድር፣ ጎንደር፣ ወልቃይት፣ ጸገዴ፣ ጸለምት በአማራው ላይ ተስፋፊው ተሃት ህወሓት የፈጸመው የዘር ማጽዳት ወንጀል ነው የሚለው ርዕሱ። እስኪ እንዴት አየው ይሄን አርቲክል? እንዴት ነው እቅዱ? ምን ይመስላል? አዎ ይሄ ምንድን ነው? አቶ ገብረመድን መቼስ ምን በምን መልኩ ላመሰግናቸው እንደምችል አላውቅም። ትልቅ ሰው ናቸው። እኛ ያን የገና ተማሪዎች እያለን በወያኔ አስቸጋሪ ገዳይ መሆን አምነው ገቡ ለመንግስት ሊሰጡ ተብሎ ከማውቃቸው ጊዜ ጀምሮ ይኸው እስካሁን ድረስ ባሉበት ቦታ ቆመው ያሉ በትክክል እውነትን እየተናገሩ ያሉ ሰው ናቸው። ታንኪዩ ማለት ብቻውን አመሰግናለሁ ማለት ብቻውን በቂ አይመስል ይቀን ትንሽ ይሆንብኛል፣ ግን ትልቅ ሰው ናቸው። በጣም ማመሰግናቸው ናቸው። እና ምንድን ነው ባቸው እርሳቸው እንግዲህ እሳቸው አዜብ መስፍን የንግስት አስቴር ተቃራኒ እንደሆነች ሁሉ አቶ ገብረ መድን ደግሞ የአቦይ ስብሐት ተቃራኒ መሆናቸው ነው ማለት ነው። በትክክል ጥሩ ገልጸዋል፣ ጥሩ ገልጸዋል። ሽበራ እንደዛ እሺ፣ ቀጥል። እና ምንድን ነው እሳቸው አንደኛ ነገር በወቅቱ አብረው ስለነበሩ ምን ያ ግሩፕ ያ ገዳይ ግሩፕ አጥፊ ግሩፕ ምን እንደሚያስብ አብረው ቁጭ ብለው ያዩት ነገር ሲፈጸም ያ ሁሉ በደል የፈጸመው በደል ሲፈጸም ገና ቢላው ሲሳ ሀሳቡ ሲጠነሰስ ነገሮች ሲስተካከሉ ቁጭ ብለው የሰሙ ያዩ ሰው ናቸው። ምን ይላሉ ፈረንጆች? ፍሮም ዘ ሆርስስ ማውዝ ይላል። በትክክል ከትክክለኛው ሰው የሰማ ነው ማለት ከአቶ ገብረ መድን የሰማ ነው። የሆነውም ያው ነው፣ በቃ ያ ነው የተፈጸመው። ገና ወያኔ ራሱን ህወሓት ብሎ 1967 ላይ ከመምጣቱ በፊት አማራ የሚባል ዘር የትግራይ ጠላት፣ የትግራይ ህዝብ ጠላት፣ የትግራይ ህዝብ ደመኛ ብሎ ፈርጆ መጥፋት አለበት ብሎ የተነሳ ሲቀጥል እነኛ አሁን የጠራቸው ኤራዎች እነ ወልቃይት፣ ጸገዴ፣ ጸለም፣ እነ ሁመራ እነኚህ ቦታዎች ደግሞ የመስፋፋት ህልሙን የመጀመሪያ እርምጃ አድርጎ የወሰዳቸው ናቸው። ይሄ እንግዲህ ከነዚህ ከጎንደር ከወሎም አሉ የተወሰኑ ኤሪያዎች ደግሞ ከወሎ እና ላማጣ ረ እነኚህ የመሳሰሉትን ደግሞ ከወሎ አድርጎ የመስፋፋት ህልሙን ለመተግበር የተንቀሳቀሰባቸው ኤሪያዎች ናቸው። እዚህ ላይ ግን አማራ ጠላት ነው ብሎ ሲነሳ ለህዝቡ ስብከት ሲጀምር አቶ ገብረ መድን ጨምሮ በርካታ የትግራይ ህዝብ ውሸት ነው ብሎ ተከራክሮታል። የተከራከሩትን ደግሞ ደምስሰዋቸዋል። በትክክል እኔ እንደ ወደ ነጥቡ ምናልባት ጊዜ ከሌለ በሚል ወደ ነጥቡ ለመምጣት ነው እንጂ በትክክል ሁሉ ለወያኔ የሚሆን አርጋ ባርጋ ማለት ምክንያቱም የትግራይ ህዝብ የአማራ ህዝብ ወንድሜና ህዝብ ብሎ ነው።
እነሱ ግን እንደዛ ብሎ የተከራከራቸውን ህዝብ የራሳቸውን ህዝብ ትግሬዎቹ በሙሉ ሰገዱ፣ ገደሏቸው። ከዛ በኋላ ያሰቡትን ሀሳብ ይዘው መጡ፣ ካርታ ሰሩ። ካርታው በአቶ አርከበን የተሰራው ነው የሚለው ብዙ እናርከባሉ ብዙዎችን ሰዎች ይጠቅሳሉ። በትክክል በዋናነት እነ አቶ አርከበን እና እነ አቦይ ፀሐይ እና አቦይ ስብሀትን ይበሉ እንጂ ብዙ ሰዎች ይጠቅሳሉ። ምናልባት አሁን በስደት ያሉ የተወሰኑ ሰዎችን አብሮ ይጠቅሳሉ። ሰውዬው እኔ ያው ዲቴል ውስጥ ላለመግባት ስለፈጠብኝ ትክክል ነው። እንደዛ ይጠቅሳሉ። ካርታው ተሰራ። የካርታው ዓላማ ታላቂቷን ትግራይ ከሱዳን ጋር ማገናኘት ነው። ከሱዳን ጋር ማገናኘት፣ ወደ ሱዳን ፖርት መቅረብ ነው። ይሄን ለማድረግ ይሄ ወልቃይት ጠገዴ የተባለውን የሰሜን ጎንደር ጠቅላይ ግዛት መወሰድ አለበት። ያን መሬት ለመውሰድ ህዝቡ መጥፋት አለበት፣ መደምሰስ አለበት። ልክ ነው የምልህ። እዛ ቦታ ላይ አማራው ነው ያለው፣ የወልቃይት ህዝብ ነው ያለው፣ የሰሜን ህዝብ ነው ያለው፣ የሆመራ ህዝብ ነው ያለው። ያ ቦታ ፈርታይል ላንድ ነው። ይሄ በጣም የዳበረ መሬት ነው፣ ብዙ ነገር ማድረግ የሚችል መሬት ነው። ስለዚህ እሱን መውሰድ አለባቸው። ሲወስዱ ሁለት ነገሮች ናቸው ሊሆን የሚችሉ። አንደኛ አይዘር የዛ አካባቢ ህዝብ ትግራይ ነኝ ብሎ መቀበል መቻል አለበት። ይህ ካልሆነ ደግሞ ያ ቦታ የትግራይ ስለሆነ ቦታውን መለቀቅ ይችላል። ይሄ ነው ይሆናል። አለቅም ካለ ደግሞ አሁን ቀጥለን የምንመጣበት ነገር ይሆናል። እንግዲህ ከዚህ ከሁለቱ አንዱ ሊመርጥ ነው የተደረገው። እነ የዛ አካባቢ ተወላጅ የሆኑ እነ ማን ዘለለው መኮንን ዘለለው ነው የሚባሉ ሰውዬ ልከውሉ አስጠይቀዋል። የራሳቸው ታጋይ የነበሩ ነው በወቅቱ እነዚህ ሰዎች ሁሉ ልከው አስጠይቀዋል። ይህ ምርጫችሁ ሁለት ነገር ነው። አይዘር ትግሬ ትሆናላችሁ፣ ትግሬ ነበራችሁ፣ እዚሁ ሆናችሁ ትኖራላችሁ። ካልሆነ ደግሞ ቦታውን ትለቃላችሁ። ምክንያቱም ቦታው የትግራይ ነው። እንግዲህ ይሄ ምንድን ነው? ትግራይን በማስፋፋት አማራውን አንደኛ ነገር አማራውን መጉዳት ይቻላል። በሁለተኛ ነገር የራሳቸውን ድንበር አስተው ከሱዳን ጋር መገናኘት ይቻላል። በሶስተኛ ደረጃ ማንም ሰው ያላስተዋለው አማራውን ክልል አጥረው ነው የሚሉት። ከምንም ግንኙነት አይኖረው ማለት የአማራው ክልል የሚባለው እና እንዲህ እንዲህ አይነት ነገሮችን ቀድመው አስበውበት በተንኮል ተዘጋጅተው ያሰቡበትና የመጡበት ሁኔታ ነው። ያው በጣም ለመሬት ነው፣ ከሱዳን ጋር የሚያገናኝ ነው። አሁንም እንደተናገረው ከሆነ ሰሊጥ ለእስራኤል፣ ለሱዳን፣ ለቻይና በዛ በሱዳን ፖርት በኩል በትክክል እየተላከለት ነው። በፕላኑ መሰረት ተፈጽሟል ማለት ነው። ወደ 1 ሚሊዮን ህዝብ ሰፍሮበታል። እሺ፣ ከዛ በፊት የተግባር እቅድ አውጥተው ወደ ወረራ ገቡ። የማጽዳት ዘመቻ ገቡ። በተለያየ የጦር መሪዎች ገቡ። ፈቃደኛ ያልሆነው ቤት እየዘጉ አቃጥሏቸው ይላል። አቃጥሉ፣ ጨፈጨፉ። በቃ ይሄን ቅድም ያልኩ ምርጫ ነው የሆነው። ትግራይን እንካሉ ይገባሉ፣ ይኖራሉ። ትግራይን አይደለም ካሉ ከሀገሩ ይለቃሉ። እምቢ ካለ ይጨፈጨፋል፣ ይገደላል። ሌላም ነገር አለ፣ ሌሎችም ነገሮች ተፈጽመዋል እዛ አካባቢ ላይ። ከዚህ በፊት እንዲሁም በዜና ይወጣ ነበር። በተለይ ብዙውን ህዝብ ጨፈጨፉ። ያመኑትን ብቻ ነው የተወሰኑትን ለራሳቸው ወንዶች ማጋባት ጀመሩ። ከፊሎቹን የሚሰደዱትንም እንዳይወልዱ እያመከኑ ማባረር ጀመሩ። ወንዶቻቸውን ጨፈጨፉ። ብዙ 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 ግፍ ተሰርቷል። እዛ አካባቢ በዓለም ዙሪያ አሉ ብዙ የወልቃይት ጠገዴ የጸለምት አካባቢ ሰዎች ይህንን ግፍ በአይናቸው ያዩት ይናገራሉ። ብዙ ጊዜ ይቀርባል። ያንን አደረጉ። አካባቢውን አጸዱ። ከዛ በኋላ የራሳቸውን 1 ሚሊዮን በላይ ህዝብ አምጥተው አሰፈሩ ማለት ነው። 1 ሚሊዮን ህዝብ አምጥተው አሰፈሩ። በአሁኑ ሰዓት እነሱ እስራኤላውያን ተብለው ይጠራሉ። እዛ አካባቢ የቀን ሰራተኛ የሆኑት ደግሞ አማራዎች ደግሞ ፓለስታይናውያን ተብለው ይጠራሉ ይላል። ሌላ የባንክ ብድር ተመቻቸላቸው፣ ሰፋፊ መሬት ተሰጣቸው፣ የእርሻ ሁኔታ ተመቻቸላቸው እንዲያመርቱ ሁሉ ነገር ተመቻቸ። ከፍተኛ ምርት ማምረት ጀመረ። ይህ ምርት በፖርት ሱዳን እያደረገ ወደ እስራኤል እና ወደ መሳሰሉ ፖርት ሱዳን እና ወደዛ ይሸጋገር። ባለመብቱ ባለመሬቱ ከዘር ከማንዝሩ ጀምሮ ሀብቱ የነበረው ባለ ሀብት የነበረው ደግሞ የእነኚህ ሰዎች አራሽ የእነኚህ ሰዎች አሽከር ባሪያ ሆኖ ተቀመጠ። ጽሁፍ ላይ እንደምንመለከተው በእስራኤል እና በፍልስጤም አድርጎ ነው
እሱኛው የአቶ ጌትነት ጽሁፍ ላይ ነው መሰለኝ። እንግሊዝኛው በተለይ እንግሊዝኛው ላይ አሁን የአቶ ገብረ መድን ላይ ነው ያለ ነው። እና አቶ ገብረ መድን የሚያጠቃልለው ይህንን ተቃውመው ነው እሳቸው የወጡ። ህወሓት ግን ገፋበት፣ ሰዎችን እየጨፈጨፈ ቤት ዘግቶ እያቃጠለ ንብረታቸውን ዶሮ ሳይቀር ለህወሓት ሰራዊት እየሰጠ ቀለብ አደረገው ይላል። ይህንን ያደረገው እና የዘር ማጽዳት እንዳለ ጨፈጨፈ፣ አባረረ፣ የሚያባረረውን አባረረ፣ የሚጨፈጭፈውን ጨፈጨፈ። የሚዘጋባቸውን በጣም ይገርማል። በተወሰነ መልኩ የተወሰኑ ሰዎች ኢቭን ቆልፈው ሁሉ በረሃብ እንደገደሏቸው አውቃለሁ። በረሃብ ገደሏቸው። በጣም ቀድመው ይናገሩ የነበሩትን ሰዎች በረሃብ ፈጇቸው፣ ቆልፈው አንድ ቦታ ላይ ወስደው ቆልፈባቸው፣ በረሃብ ጨረ። በጣም የሚዘገንን ስራ እየተሰራ በተለይ በወልቃይትና በዛ ህዝብ ነው። እና እንደዚህ አድርጎ እንግዲህ በአደባባይ ህዝብ ጨፍጭፎ ወያኔ እንደገና ደግሞ ለብሔሮች ነጻነት የመጣው ቋንቋን የማስከብር ባህል የማስከብር የብሔሮችን መብት የማስከብር ነኝ እያለ መመሪያ ይሰጣል። እንዴት መሰለሽ ፈራው፣ እሱማ ሽፋን ነው ገብቷል። ጀስት ቀበሮዎች፣ ተኩላዎች የበግ ለምድ ለብሰው መጡ እንደምንልና እንደምናወራ እነሱ ያንን ይለሃል። የሚደረገው ከስር ያለው ነገር ትክክል አለ። ህጉ ቢሰራ ኑሮ እኮ ምናልባት ወደኋላ ልመጣበት ይችላል። አወጣ ነው የሚሉት ህግ እኮ ቢሰራ ኑሮ ለምንድነው የወልቃይት ጠገዴ ህዝብ እኮ አማራ ነው እያለ ልናይፈቅድለት በኋላ ላይ ልንመጣበት እንችላለን። ነገር በጣም ጥሩ እንግዲህ እዚህ ጋር አይሰራም። የተሳተፉትን ባለስልጣኖች የዚህ ዘር መጨፍጨፍ ላይ ዘርዝሯቸዋል። በሙሉ ዘርዝሯቸው ኢቭን በአሁኑ ሰዓት ስልጣን ላይ ያሉ የሞቱ እዚህ እኛ ጋር አሁን እንደው ጥሩ እኮ ይሁን አይሆን አላውቅም፣ ስማቸውን መጥቀስ እዚህ ስደት ላይ ያሉ ሰዎች ሁሉ በዚህ ሁኔታ ላይ እንደነበሩበት ነው። ይህን ጽሁፍ ሁሉም ያውቀዋል። ሁሉም ጋር ሁሉም እጅ ያለ ይመስለኛል። አዎ እንግዲህ ይህንን ካደረጉ በኋላ አዲስ አበባን ሲቆጣጠሩ ኢቭን የአሰብን ወደብ አንፈልግም አሉ ይመስለኛል። እንግዲህ እሱ ደግሞ በጣም የሚያስደንቀው ፓራዶክስ ነው። በጣም ይደንቃል። ጽሁፍ ላይ እንደተገለጠው የእንግሊዝና የአሜሪካ መንግስታት በወቅቱ ውይይቱ ላይ አብረው ቀደም ተዋናይ የነበሩት የአሰብ ፖርት ኢቭን የኤርትራ መንግስት ላይ የኤርትራ መንግስት ሳይቀር የአሰብ ፖርት የኢትዮጵያ እንደሆነ ኦልሬዲ በትምም እንድፋት ጥያቄ ውስጥ የሚሄድ ፖርት ነው አልሆነስ። ከዛ በኋላ እነኚሁ ናቸው፣ እነኚህ ሰይጣኖች ነው አንፈልግም ሆነ አንፈልግም ብሎ እንደምታ ከፖርቱ ከወደ ውጭ አበረ። በጣም ጥሩ። ይሄን ኢትዮጵያውያንን ይለሃል፣ ኢትዮጵያውያንን ይላሉ። ከባድ ነው የሚያደርጉት ያለ እንግዲህ ይሄ የለመደባቸው ዘር ማጥፋት እዚህም አርቲክሉ ላይ እንደተጠቀሰው ወደ ሌላው ብሔርም ተሸጋገረ። በጋምቤላ፣ በሲዳማ፣ በኡጋዴን፣ በኦሮሚያ፣ በአፋር ሁሉንም በርካታ ብሔሮችን ዘር ማጥፋት፣ ዘር ማጽዳት ወይም በጅምላ መጨፍጨፍ አካሄዱ ፈጸሙ ማለት ነው። አሁንም እያካሄዱ ነው የሚለው። ከዛ በኋላማ እንዴት መሰለ፣ ከዛ በኋላ በቃ ይሄ እኮ ይሄ መንግስት ነኝ የስሙላ መንግስት የሚባል እኮ የወንበዴዎች ሁሉ ከዛ በኋላማ እኮ በቃ ጥያቄ ካነሳ ትመታለህ፣ አለቀ። ትፈረጃለህ። ኢሚዲየት የሆነ ጥያቄ ካነሳ ትፈረጃለህ። የትኛውም ክልል ላይ መጀመሪያ ላይ በትክክል የብሔር ብሔረሰብ ጥያቄ ነው በሚል በተወሰነ መልኩ ህብረተሰቡ እስኪናያቸው የሚልም ነገር ነበረ። እንደገቡ አባባል ሲታዩ ገና ከመጀመሪያው ምርጫ ጀምሮ የሚያደርጉት ያለው ነገር በጣም መስመር የሳተ ፈጽሞ ለኛ ህዝብ የማይሆን አብሮ ተቃቅፎ ላደገ ህዝብ የማይሆን ሙስሊም ከክርስቲያኑ ሌላው ብሔረሰብ ከብሔረሰብ ተጋብቶ ተዋልዶ የኖረው ማህበረሰብ ከሱ ውጭ የሆነ ነገር ማድረግ ጀመሩ። ከዛ በኋላ ነቃ ሁሉ። ስለዚህ በየአቅጣጫው መቃወም ሲጀምር፣ ትክክል አይደላችሁም ማለት ሲጀምር፣ አሁን አንተ እንደጠቀስከው በጋምቤላ፣ በአፋር፣ በሶማሊያ ሶማሊያ እስካሁን ድረስ ኦጋዴን የሚለው ጋዜጠኛ ሄዶ ማይኮቢን ኒጌሪያ እንዳለ ግፍ ተሰራ። በድብቅ ገብተው ሊፈትሹ የሞከሩት የሱዲን ጋዜጠኞችን ምን እንዳደረጓቸው ዓለም ያውቃል። ያ ልክ ነው። እና ሁሉም ጥያቄ ያነሳ በሙሉ በቃ የሚመለስበት ጥይት ነው።
አዎ እና የህወሓት የዘር ማጥፋት ዓላማና ተግባር ደግሞ በነፍስ ወከፍ ጠመንጃ ቤት ውስጥ አሰባስቦ በሩን በመዝጋት በእሳት ማጋየት፣ አፍኖ በመሰወር ብርሃንና ነፋስ በማይገባበት ጉድጓድ አስሮ ቤቶች ውስጥ በማጎርና በማጨናነቅ በተላላፊ በሽታ እንዲያልቁ ማድረግ፣ አይነ ስውር እንዲሆኑና አእምሯቸውን በመሳት እንዲያብዱ ማድረግ፣ ኦሮሞ፣ አማራ ወዘተ በመሆን ብቻ ያለምንም ፍርድ ወህኒ ቤት ተሰቃይቶ እንዲሞት ማድረግ፣ በዘጠኙ ክልሎች በወያኔ የተቋቋሙ እስር ቤቶች ውስጥ ያሉ ታሳሪዎች ሲታመሙ ሕክምና ማግኘት ስለማይፈቀድላቸው ብዙ ታሳሪዎች በዚህ ምክንያት በበሽታ እንዲያልቁ ማድረግ፣ በፈዋሽ መድኃኒት ስም ጽንስ የሚያስወርድ እና የሚያመክን መድኃኒት በመስጠት ዘር ማጥፋት፣ የህወሓት መሪዎች እንደ ትልቅ ፖሊሲ አድርገው የያዙት ድርጊት ወጣት ሴቶችና ወንዶች ሀገር ጥለው እንዲሰደዱ በማድረግ ሀገሪቱን የወደፊት ተረካቢ በማሳጣት የስልጣን ጊዜያቸውን እንዲራዘም ማድረግ፣ ዘጠነኛ መሬት ነጠቃ ናቸው ይላል። እንግዲህ እነዚህን የመሳሰሉት ወንጀሎች ነው በትክክል ሁሉንም አዝገው አድርገዋቸዋል። ምልክድም መቼም ወያኔ ያደረገው የስቃይ አይነት ዘርዝሮ መጨረስ አይቻልም። አሁን የዘረዘርካቸው ከብዙዎቹ ጥቂቶቹ ናቸው። በጣም አንድ ዘር ራሱን እንዳይተካ ራሱን እንዳይተካ እንዲመክን ማድረግ ዘር ማጽዳት ማለት አንዱ ክፍል ጂኖሳይድ የምንለው ወይም ዘርዘር ማጽዳት ማስወገድ፣ አንድ ዘር የመኖር መብት ነፍጎ እንዳይኖር ማድረግ ማለት አንዱ ነው። እንግዲህ በወልቃይት ጸገዴ ላይ ከነኝ ቅድምም ብለነዋል እኮ ለብቻቸው በረሃብ እንዲሞቱ ዘግተው አንድ ላይ በአሽገው ምንም ነገር እንዳይገናኝ ማድረገው እንዲሞቱ ማድረግ እዛው ላይ በሳት መለኮስ፣ ከዛም ሲያልፍ ደግሞ ሴቶቻቸው ሊወልዱ እንዳይችሉ ማምከን እንዲመክኑ የሚያደርግ መድኃኒት መስጠት። ይሄ እንግዲህ ኢትዮጵያ ውስጥ የተደረገ በተለይ በተለይ እጅግ በጣም በተለይ ወልቃይት ሕዝብ ላይ የተፈጸመ ድርጊት ነው። ከዛ በተጨማሪ በመላው ኢትዮጵያ በተለያዩ ኤሪያዎች ተጠቅሞታል። በጣም ጥሩ። እንግዲህ ይሄን ጽሁፍ የጻፉት አቶ ገብረ መድን ታህሳስ 2008 ወይም ዲሴምበር 2015 በፈረንጅ አቆጣጠር ነው እና ባጭሩ ወያኔ ዘር አጥፊነቱ ገና ሲፈጠር አቅዶ የተነሳው ነው። ዘር አጥፊ ድርጅት ነው እና ወልቃይት ላይ የጀመረው ዘር ማጥፋት ቀጥሎ ሁሉንም ብሔረሰብ አዳርሷል። ይሄ የራሳቸው አባል የሆኑት የትግራይ ተወላጅ የሆኑት ከመስራቾች አንዱ የሆኑት ገብረ መድን የሚሰጡት ምስክርነት ነው። ይሄ ምንም ግልጽ ነው ማለት ነው። ወደሚቀጥለው አርቲክል እንሂድ። እዚህ ላይ አንድ ነገር አለ። ሁልጊዜ ከመሄዳችን በፊት አንድ ነጥብ መጨመር ፈልጋል። እዛ ላይ አቶ ገብረ መድን እንደገለጹት አማራውን እንደ ጠላት ሲፈርጁ አማራው አጼ ዮሐንስ ያገዛዝ ዘመን የተነቃቃው የትግራይ ሕዝብ ስልጣኑን ወደ ሸዋ በመውሰድ እንዲሞት አድርጓል የሚል ነው። ቂም የቋጠሩ መነሻቸው ይሄ ነው። አዎ ቂም ቋጥረዋል። ግን አሁን ስትነሳ ይህን ታሪክ ብትመለከተው የኢትዮጵያን ታሪክ ወደኋላ ተመልሰ ብትመለከት ይህ ውሃ የማይቋጥር ዝም ብሎ ለምክንያት ተብሎ የተቀመጠ መሆን ታውቃለህ። ምክንያቱም የኢትዮጵያ ነገስታት ታሪክ አንዴ ወዲህ አንዴ ወዲያ ሲጓጓዝ የኖረ ነው። በታሪካችን ላለፉት ሺህ ዓመታት አንዴ እዛ ጋ ይሆናል፣ ሌላ ጊዜ ከአክሱም አይደል፣ ከዛ ቀጥሎ ዛጋዊ፣ ከዛ ቀጥሎ ሸዋ፣ ከዛ ቀጥሎ ጎንደር አይደል፣ እንዲህ እንዲህ እያለ ወዲያ ወዲህ እያለ ነው የኖረው እና ምክንያት ሊሆን አይችልም ሊሆን አይችልም። ይህንንም በርካታ የትግራይ ተወላጆች በዛን ጊዜም አሁንም ተቃውመውታል። ውሸት ነው፣ ያስፈጸሙትም በጉልበት ነው። ለዛ ነው። ሶስተኛው ደግሞ በቪዲዮ በዩቲዩብ የተለቀቀው የወልቃይት ሕዝብ ራሱ ለመብቱ ሲከራከር የታየው ቪዲዮ ነው። እዚህ ቪዲዮ ላይ እንግዲህ የተመረጡት ሰዎች አንድ ባንድ ሲናገሩ እኛ በፍጹም ትግሬ አይደለንም፣ አማራ ነን። ላለፉት 24 ዓመትም ተቀብለን አናውቅም፣ ሆነንም አናውቅም። በጉልበት ተይዘን ነው። ብዙ ሰዎችም በዚህ ምክንያት አልቀውብናል። አሁንም እባካችሁ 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 ፍቀዱልን ነው የሚለው። በመጀመሪያ በጣም የሚገርም ነው፣ ድፍረታቸው በጣም የሚደነቅ ነው። እንዴት እንዳሰቡት ይህን ያህል 25 ዓመት ተቋቁመው ይኸው ሁሉ ጭፍጨፋው፣ ዘር ማጽዳቱ ሁሉ ተቋቁመው አሁንም እንደዚህ ጠንከር ያለ ጥያቄ ይዘው
ማንሳታቸው በጣም የሚደነቁ ናቸው እና በጣም በብዙ የሚቆጠር ህዝብ ነው ቪዲዮ ላይ እንደሚታየው። እንዴት ተጀመረ? እንዴት እዚህ ደረጃ ሊደርሱ ቻሉ? የምታውቀው ኢንፎርሜሽን ካለ እዛ ጋም ቪዲዮ ላይ ምን እንዳየህ። እኔ አሁን ምን መሰለህ፣ በቪዲዮ ላይ ያየሁት ነው። ምን ማለት ሰው የሚያውቀውን ነው ልናወራ የምንችለው። እኔ አንድ የሚደንቀኝ ነገር አለ። አንደኛ ያ ሁሉ ህዝብ ነው የወጣው፣ በጣም ብዙ ህዝብ ነው የወጣው። እንዳየሁ ቪዲዮ ላይ በጣም ብዙ ህዝብ ነው የወጣው። 25 ዓመት ሙሉ አንተ አይደለህም አይደለህም አይደለም እየተባልክ ኖረህ፣ ያን ብቻ አይደለም እኛ አማሮች ነን የሚሉ እየተመረጡ ራሳቸውን እየተገደሉ ቅድም ከዚህ በፊት ስንነጋገር የቆየ ነው። ይህን ሲደረግ የነበረ ህዝብ እንዲመክን የተደረገ ህዝብ ከዛ በኋላ ከዚህ ሁሉ አምልጦ የወጣ ይህ ህዝብ ነው እንግዲህ፣ ከዚህ ሁሉ ጭፍጨፋ የተረፈው ህዝብ ነው እንግዲህ የማንነት ጥያቄ ያነሳ። ይህ እነሱ አሁን ወያኔ የሚፈተንበት ትክክለኛው ሰዓት፣ ምክንያቱም ወያኔ ራሱ ባስቀመጠው ህገ መንግስት ነው እየጠየቋቸው ያለ። በትክክል ህገ መንግስት ይፈቅድልናል ነው የሚሉ ሰዎች እንደሰማሁ። ራሱ የወያኔ ህገ መንግስት እኛ እንደ ህገ መንግስት ማርቆጥሮን ያለን፣ እነሱ ግን ያንን ህገ መንግስት አክብረው ይህ ህገ መንግስት ይፈቅድልናል የመገንጠል ወደምንፈልገው አቅጣጫ የመሆን ብትፈልግ አማራ ነን ብንፈልግ ትግሬንን ባንፈልግም ራሳችን እንችላለን እንድንቆም ያግዘናል ብለው ይወጡ። እውነታቸው ከዚህ በፊት ወደ ኋላ ሄደ ማየት ይችላል። ለምሳሌ ወደ ደቡብ ስትሄድ፣ ለምሳሌ ደራሽ፣ ኮንሶ እነኛ አካባቢ ደራሽ፣ ኮንሶ ራሴ ስለ ነበር የነበረው በፊት ሲጀመር ደራሽ ራሱ ችሎ አንድ ወረዳ ነኝ ብሎ ሲወጣ ራስ ገዝ ወረዳ ነኝ ብሎ ሲወጣ ህገ መንግስቱን ተጠቅሞ ይወጣል። ከደራሽ እንኳን ራሱ ኮንሶ ለብቻው ደግሞ ሆኑ ትንንሽ ነገሮች ናቸው። እነዚህ ትንንሽ ወረዳዎች ናቸው፣ በጣም ትንንሽ ወረዳዎች። ኮንሶ ለብቻው ተገንጥሎ ደግሞ ራስ ገዝ ይችላል። ይሄ ህገ መንግስቱ እንደሚፈቅድላቸው ስለሚያውቁ ስልጤን ማየት ይችላል። የስልጤ ጉራጌ ብሔሩን ተጠቅሞ ነው ለብቻው ተገዝ። ጉራጌ አይደለሁም ማለት ስልጤ ነኝ እንጂ ጉራጌ አይደለሁም። ጀስት እንደዛ ሁሉ እነኚህ የወልቃይት ጸገዴና አካባቢው ህዝብ እኛ በስህተት ትግሬ ናችሁ አብለናል፣ ግን አይደለንም አማሮች ነን። ለ600 ዓመታት ብሎ ነው የሚገልጹት እነሱ። ከ600 ዓመታት በፊት ጀምሮ እኛ የአማራነት ታሪክ እንጂ የትግሬነት ታሪክ የለንም። ዘፈናችን፣ ልቅሷችን፣ ሰላምታችን፣ ደስታችን ሁሉንም በአማርኛ እንጂ በትግርኛ ገልጸን አናውቅም። ነገር ግን እርግጥ ነው ድንበር ላይ ስለምንኖር ትግርኛ እንናገራለን፣ አማርኛ እንናገራለን፣ አልፎ አልፎ ሱዳንኛ እና ወደ ሱዳን አካባቢ ያሉ ቋንቋዎችን እንናገራለን። ይሄ ደግሞ ድንበር ላይ በመኖራችን ያመጣው ነገር እንጂ ይሄኛው ናችሁ ተብሎ የምንባልበት ነገር የለም። በጣም የሚያስደንቅ ነገር ሽፈራው እዚህ ጋር አንድ ያስደንቀኝ ነገር ከዛ በኋላ ያወጣ ይሄ ንግግር ከተደረገ በኋላ የወጣ ሌላ ደግሞ ነበር። ምንድን ነው አማራ ነን አትበሉ እንጂ እራሳችሁን ቻሉ ከፈለጋችሁ የሚል ምርጫ ተሰጥቷቸው። በጣም ይደንቅሃል እኮ በጣም ይደንቅሃል። ምን ያህል ወያኔ አማራን እንዴት አድርጎ እንደሚጠላው ነው የሚያሳየው። አማራ ነን አትበሉ እንጂ ስትፈልጉ ከትግሬ ልቀቁና እራሳችሁን ግን በቃ ወልቃይት ይተባሉ። ታዲያ እንደዛ ከሆኑ ትግራይ ከሱዳን ድንበርተኛነቷን ልታጣ አይደል እንዴ? ይፈቀድላቸው። ከዛ በኋላ እነሱ አስበዋላ ያሰቡላቸውን ይዘዋል። ኦልሬዲ ያንን እድል የሰጧቸውን ራሳቸውን ከቻሉ በኋላ ብዙ የማስጨነቂያ ነገሮች ተጠቅሞ ወደ ራሳቸውን ይጠቃሉ። ወይም ደግሞ እስከዚህ 25 ዓመት ሲያደርጉት እንደነበሩ እንዳለ ጠርጎ ሊያጠፋቸውም ይችላሉ። በጣም ጥሩ። አሁን ምን ላይ ነው ያሉ? እንግዲህ ይሄው ነው ያለው። እስካሁን ምንም ጥያቄው ቀርቧል። መጀመሪያ ለሀገራቸው ደረጃ መቆጠሮ ከዛ ክልል ለአማራ ክልል አጠናቀቦ ከዛ በኋላ በሶስተኛ ደረጃ ለትግራይ ክልል ሄደው አቅርበው ሲመለሱ ሁመራ ላይ ያዟቸዋል። ያዟቸው የተወሰነ አንገራገሯቸው። በአሁኑ ሰዓት ያለኝ ኢንፎርሜሽን እንደተለቀቁ ነው። ሰዎች እንግዲህ መጠራት ይኖርበታል። ይሄ ኢንፎርሜሽን ግን እንደተለቀቁ ነው የማውቀው። ከዛ ይልቅ ከጀርባ በኩል የወያኔ ሰዎች ገብተው ህዝቡን በየአቅጣጫው በየቀበሌው እየሰበሰቡ እያስፈራሩ እኛንን የምንሻላቸው አማራ ይጨፈጭፋቸዋል፣ እኛንን
ህዝቡ እስቲል በፍጹም አንፈልጋችሁም እኛ ምንም ይሁን ምን አማሮች አለን አማሮች አማራ ክልሉ ያስ ሊጨፈጭፈን ይችላል ሊበድለን ይችላል ምንም ያደርግ ይችላል ነገር ግን እኛ አማሮች ነን ያልሆነውን ነን ልንል አንችልም ብለው የተከራከሯቸው እንዳሉ ነው እኔ ያው መጨረሻ ያለው በጣም ጥሩ እንግዲህ የወልቃይት እንቅስቃሴና የአዲስ አበባ ማስተር ፕላን መስፋፋት እንዲሁም ደግሞ የኢትዮጵያን መሬት ለሱዳን አሳልፎ የመስጠት ሶስቱ ለወያኔ አሁን ያጥንት የጉረሮ አጥንት ናቸው ጉረሮ ውስጥ የተቀረቀሩበት ኃይለኛ አጥንቶች ናቸው በቀላሉ የሚወጡ አይመስሉም አደገኛ ናቸው በሚል እናጠቃለው ይሄን ነው ለምከተለው በትክክል በጣም አሁን አጣችሁ እስቲ ገባበት ምታን ያለው ምልክ ህዝቡ የሁሉ አፈላይ ተደረገ የሁሉ ግድያ እየተደረገበት ስለማንነቱ ቀድሞ መጥቶ እየጠየቀ በግፍ እየጠየቀ ያለ ነው አሁን ጥሩ ወሳኝ ጊዜ ነው ልክ ነው ወያኔ በአሁን ሰዓት በጣም ትልቅ አጣችሁ እስቲ ገባበት ገብቷል ነው ማለት በጣም ጥሩ የሚቀጥለው አራተኛው አርቲክል ከዚሁ ጋር የተገናኘ ነው ቲፒኤልኤፍ cracks as ADMF gorillas keep leafleting Addis Ababa ለሚለው የአማራ ዲሞክራሲያዊ እንቅስቃሴ ባለፈው አማራ ክልል አካባቢ በሰፊው አሰራጭቷል ወረቀት አሁን ደግሞ አዲስ አበባ በሰፊው አሰራጭቻለሁ ብሎ ነው the horn times newsletter ሳውዝ አፍሪካ ለሚገኘው የቴሌፎን አስተያየቱን የሰጠው አንድ አርበኛ ነው ጻፊው አናገው ጌትነት ጌትነት አናገው የሚባል ፎቶግራፉም አለ እንግዲህ እሱም ስለ ወልቃይት ጠገዴ ነው በሰፊው የሚያወራው እዛ ነው የሚጀምረው እንግዲህ ወልቃይት ጠገዴ በሁለት አቅጣጫ ነው በሰላማዊ ትግሉም የኢትዮጵያን ህገ መንግስት ተጠቅሞም ህዝቡ እንደዛ በቪዲዮ እንደታየው በሰፊው ተንቀሳቅሷል በትጥቅ ትግልም ደግሞ እንግዲህ ከዚህ እንደምናየው በሰፊው እየተንቀሳቀሰ ነው ስለዚህ በቀላሉ የሚቆም እንዳልሆነ የሚናገረው የአርቲክሉን ይዘት እስኪ የተረዳውን በቀላሉ እስኪ በአጭሩ አስቀምጥ። በአጭር አማርኛ አሁን ያብራራን አንድ ባንድ በተወሰነ መልኩ ልንሄድበት ይገባል ነጥቦች ብዙ ነጥቦች ስላሉት ነው። በጥቅሉ ግን ማንም ህዝብ የፈለግከውን ያህል ብትቸኩል የፈለግከውን ያህል ብታንገላታው ከፈለገ የፈለገውን ለማግኘት የሚያግደው ነገር እንደሌለ ነው። እዚህ ይታያል ምንድነው የሚለው አሁን የአርበኛው ምንድነው አርበኛው ምንድነው የሚለው ምንም እንኳን ለኔ እዛ ጋር በጣም አጥኖት ሰጥቶ ነው የሚለው ምንም እንኳን አፈና ቢኖር ምንም እንኳን ግጫ ቢኖር ምንም እንኳን ሰዎች በራቸው ድረስ እየተከደ ቢደበደቡ ቢገደሉ የመናገር የመጻፍ ሁሉ አፈና የቴክኖሎጂውን አፍኖ ፖለቲካውን ኢኮኖሚውን አፍኖ ቢይዝ አፍንጫው ድረስ ሄደን የምንፈልገውን ወረቀት መልስ ከማድረስ አላገደንም ከስሯል ነው የሚለው ኦኬ ወያኔ ከስሯል ነው የሚለው ዛሬ እና ሰው ካሰበ እንደውም በግፍ ኃይለማርያም ደሳለኝ ቢሮ ድረስ ለጥፈናል እንደዛ ነው የሚለው እንደዛ ነው ኃይለማርያም ደሳለኝ ኦፊስ ድረስ ነው በሩ ድረስ ነው ለጥፈነው ኦኬ እና በጣም ይሄን ያህል እስከዛ እንግዲህ 4 ኪሎ አካባቢ ሂዶ እስከ መለጠፍ ይሄ ትልቅ ትልቅ መርታ ነው። ማወቅ ያለብህ ይሄ የአማራ ድርጅት ያን ያህል ስሙ የማይታወቅ ወልቶ የማይሰማ ድርጅት ነው። ግን እዚህ ስማሽ መንቀሳቀስ ይችላል። ይሄ የሚያሳይ ምንድነው? ከፈለክ ታደርገዋለህ፣ ከፈለክ ትሰራለህ። ይሄ ብቻ አይደለም ስራችን ነው። ይሄ ብቻ አይደለም ስራችን። በሱዳን ተስፋፊዎች በወያኔ እየታገዙ ከሱዳን ወደ ኢትዮጵያ በሚመጡት ተስፋፊዎች ገርቦቾች ላይ ማዳግም ርምጃ እያደረግን ነው ይላል። ጂሃዲስትስ ይላቸዋል። ጂሃዲስቶችን በሙሉ እነሱንም እየመታን ነው የሚል እና የሆነ ደም የሚያሞቅ ነገር አለ እና ሁኔታው እንደዚህ በቀላሉ የሚቆም ነገር አይመስልም። ባለስልጣኖቹንም ያነሳሳል እንደዚሁ። አዎ፣ እነኚህ እሱ ላይ ትንሽ ሚስጥር አለው እንግዲህ ይሄ ከላይ ጀምሮ እንዲህ ያ ቦታ እንዲጸዳ ያ ቦታ የትግሬዎች እንዲሆን ቀድሞ የታሰበበት እንደሆነ ከላይ ከባለስልጣናት ጀምሮ የተሰራበት እንደሆነ በተለይም ብሎ የማይለቀቁ ሀሳቡ ይሄ ጉዳይ ከተነሳ የማይለቀቁ ብሎ የሚጠቅሳቸው ሁለት ሰዎች አሉ። የውጭ ጉዳይ ሚኒስትሩን እና የትግራይ ክልል
ርዕሰ መስተዳድሩን አባይ ወልዱን እና ይህን ዶክተር ቴዎድሮስ አድሃኖምን ይጠቅሳል። አዎ እነሱን ይጠቅሳል። እና ሪፖርቱን ደግሞ ለሆርን ኦፍ አፍሪካ የሰጠው ጡረተኛ የነበረ ጋዜጠኛ ጡረተኛ ግን ስሙ ያልተገለጸ ማለት ነው። ስሙ መጥቀስ ያው እናጋልጣለን ብለው ይጋለጣል ብሎ ስለፈረሱን ስሙን አይጠቅሱም። ግን ያለውን እውነታ ከዛ ሰው ነው ያገኙት። ፕላስ ደግሞ የትነት አናገው ነው ይህ አርበኛው ራሱ በወቅቱ ዘው ቆሞ የሚያየውን የሚሆነውን አብሮ ጨማምሮበት የመጣ ጽሁፍ ነው ጽሁፍ። በጣም ጥሩ። እንግዲህ ይህንን ትግላቸውን በሀገር ውስጥም በውጭም ያለው ኢትዮጵያዊ በሙሉ እንዲያግዛቸው ይማጸናሉ። በትክክል ኢትዮጵያዊ በሙሉ እንዲያግዛቸው ይማጸናሉ። ይሄ ብቻ አይደለም፣ ቅድም ነክተን ጫፉን ነካ አድርገን ነው የተሆነው። የጎንደር በተለይ ወልቃይት አካባቢ የጎንደር ፈርታይላንድ የሚባለው ከሀምሳ ፐር ስንት በላይ እንደተወሰደባቸው በዚህ በትግራይ መስፋፋት ምክንያት ይገልጻል። ከአንድ ሚሊየን በላይ ትግራይን መጥፎ እንደሰፈሩ ይገልጻል። እንደዚሁም እርምጃዎቹ ይህን ብቻ ይህን ማምጣት ብቻ አላበቃ፣ ህዝቡንም አንስቶ ማባረር፣ መጨፍጨፍ እና ማባረር እንዳካተተ ይገልጻል። በጥቅሉ ሆሎኮስት ነው ይለዋል። ሆሎኮስት የአማራ ሆሎኮስት ነው የሚለው። የአማራ ሆሎኮስት ነው የሚለው። እሺ ጂኖሳይድም ብቻ አይደለም ዝም ብሎ ሆሎኮስት፣ የአማራ ሆሎኮስት ነው እና በትክክል ነው የገለጸው። እኛ ድብቅ ነው የማይሰማው የማይደመጠው አይን ጆሮ ያልተሰጠው የዘር ጥፋት ነው እዛ አካባቢ ያለ። እንዲሁም የአፍሪካ ፓለስታይን ሁሉ ይለዋል ያለ ያ እና እዚህ ጋር እንግዲህ የአማሮች የሚደርስባቸውን ስቃይ ሆሎኮስት ያለበትን ምክንያት ከፈለጋችሁ ሄዳችሁ አረጋግጡ ይላል። እና በግልጽም አማሮች ፓለስቲናውያን፣ ትግሪያን ደግሞ እስራኤላውያን እየተባሉ ነው የሚጠሩት አካባቢ ይላል። እንዲሁም በጣም የሚገርምህ እዚህ ጋር እስራኤላውያን ወደዛ ቦታ ሲሄዱ የግዛት ይገባኛል ጥያቄ አለን ብለው ነው ከሺህ ዓመት በፊት የተጻፉ መጽሐፍትን ጠቅሰው ነው። እነኚህ ሰዎች አንድም የሚጠቀስ ነገር ሳይኖራቸው እንዲሁም ዘለው እነኚህ ሌቦች ናቸው የዛን ያህል ፋክቶር የለም። ዝም ብሎ የማያውቁት መሬት ላይ ነው መጥተው እኛ በቃ ያዘማ በቃ ከዛ ረጅሙ እናንተ የኛ ባሮች ናቸው እኛ ደግሞ እናንተ ጌታ ነን ብለው ቀጠሉ ማለት ነው። ወያኔ ያመጣው ዘረኝነት ባይኖር እኮ ሰፈራ ችግር የለውም ማለት ኢትዮጵያውያን የትም ቦታ ሄዶ መስፈር ይችላል። ብዙ ጊዜ ከዘረኝነቱ ከመምጣቱ በፊት ማለት ነው ከትግራይ መጥተው እዛ መሄደው መኖር ማረስ መብታቸው ነበር። ሀገራቸው ኢትዮጵያ ነው። ብዙ ጊዜ ይህንን ግን ወያኔ በሰላም እንዲሆን አልፈለገም። በዘር መርዝ ተለውሶ ነው ይሄ እንዲፈጸም ያደረገው እንጂ ከትግራይ ሄደው ጋምቤላ ሰፍረዋል በደርግ ጊዜ ማለት ነው። ከወሎ ሄደው አሁን እንዴት መሰለ ሁለቱ ተለይቶ መታየት መቻል ነው። ወያኔን ከትግራይ ህዝብ ለይቶ ማየት ያስፈል የትግራይ ህዝብ ብቻ አይደለም የወሎ ህዝብ፣ ሌሎቹ የኢትዮጵያ ህዝብ በጥቅሉ አንዱ ወደ ሌላኛው ሂዶ መኖር ይሄ እኮ ዛሬ የተጀመረ ነገር ይሄ እኮ ተፈጥሯዊ ነው። ትንቀሳቀሳለህ፣ በሄድክበት ታገባለህ፣ ትወልዳለህ፣ ሌላ ቤተሰብ ትመስራለህ፣ አለቀ። ይሄው ነው ሲሆን የኖረውም የሆነው። ስትቸገር ቦታው አስቸጋሪ ሲሆንብህ ትለቅና ወደ ሌላኛው ኢትዮጵያ ትሄዳለህ፣ ትኖራለህ። ይሄው ነው፣ ምንም ችግር የለውም። ከዚህ በፊት የትግራይ ህዝብ እዚያ እናድርጓል፣ የወሎ ህዝብ እናድርጓል። በተወሰነ መልኩም ከጎጃም አካባቢ እዛው ጎጃም ኤሪያ ነው። አሁን እነሱ ሌላ ስም ይሰጡታል። ኤንዌይስ ሂደው ሰፍረዋል። ይሄ ያለና የሚኖር ነው፣ ምንም ችግር የለውም እኮ። ይሄ ችግሩ የሚመጣው ይሄኛው ክፍል የራሱ ስለሆነ የኛ ስለሆነ እናንተ አታስፈልጉም በሚባልበት ጊዜ ለዛውም የራስህ ተወልደህ ያደግበት ህይወትህ ዘር ማንዘርህ የተቀበረበት ህብት የተቀበረበትን ቦታ ያንተ አይደለምና የኛ ነው ውጣ ስትባል ነው እኮ ችግር ይመጣው እንጂ ቦታ ትርፍ ቦታ አለ እዚህ ቦታ እንረስማ ይህም እኮ ማረስ መኖር አብሮ መኖር ትልቅ ነገር እኮ ነው። መግባባት ነው አብሮ ልክ ነው። ይሄ በሰላምም አብሮ በመኖርም እንደ ኢትዮጵያ እንዳንድ ሀገርም መፈጸም የሚችል ነገር ነበር። ምንም አልነበረም። ግን ይህን ወያኔ ግድ አድርጎ በዘር
መርዝ ለውሶ ነው ይሄን የፈጸመው። እዚህ ጋር ነው ወንጀል ነው ማለት ካልቸር አይኖርማ ማለት አለበት እኮ ቶታል ማጋጨት ነው ቻላለበት ከግጭቱ ነው። ይሄ ጉዳዩ ቶሎ ካልቆመ የጎንደርን ህዝብ በትግራይ ክልል እንዳይገዛ እናደርጋለን የሚለው አስፈላጊውን ምርምጃ እንወስዳለን የሚለው አዲስ አበባ ድረስ በመምጣት ነው እንግዲህ ዛቸው ነው የሚያቀርበው። እንደ ጠቅሶ በስምም ባለስልጣኖችን ገና ወንጀላቸው ወደፊት ይጋለጣል ይላል ቴዎድሮስ አዳኑ እና ሌሎችን ባለስልጣኖች የሰሩት የዘር ማጽዳት ወንጀል ገና ወደፊት ነው ኤክስፖዝድ የሚሆነው ለዓለም ህዝብ ነው የሚለው። እንዴት አየው? ትክክል ነው። ለኔ ወያኔዎች ምልህ ያደረጉት ነገር በጣም ነው። እዛ አካባቢ ህዝብ ላይ ብቻ አይደለም፣ በመላው ሀገሪቱ በሚኖሩ ህዝቦች ላይ ያደረጉት የሰሩት በደል በጣም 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 ተቆጥሮ የሚያልቅ ነገር አይደለም። ትክክለኛ መንግስት፣ ለህዝብ የሚያስብ መንግስት፣ ለሀገር የሚቸገር የሚጨነቅ መንግስት ሲመጣ ችግር ነው። አሁን ችግር የለውም፣ ይጠይቃል። የማይቀር ነገር ነው፣ የማይቀር ነገር ነው። በሌሎች ሀገሮችም የተሰራ ነው። ሌሎች ሀገሮችም ቢሆን ወንጀል የሰሩ የፈለገውን ያህል ቢቆዩ ቢኖሩ ጊዜው ጠብቆ ትክክለኛ መንግስት የሚጠይቃቸው መንግስት ሲመጣ ይጠይቃቸዋል። አስፈላጊውን ለጥፋታቸው አስፈላጊውን ነገር ሆነ ይቀበላሉ ማለት ነው። እንደሞ በአሁኑ ሰዓት መረጃዎች በሙሉ ተሰብስበዋል አሉ፣ በሰው እጅ ነው መረጃ በሙሉ አለ። ስለዚህ እነሱን ለመክሰስ ያን ያህል አስቸጋሪ ነው። ምንድን ነው የሚለው የመጨረሻው አረፍተ ነገር፣ ፎር ናው አወር ሜን ፎከስ ኢዝ ሴቪንግ ጎንደር ስሩ አ ሚክስ ኦፍ ሞባይል ዌርፌር ኤንድ ጎሬላ ዌርፌር ስትራቴጂስ ኢሌጋል ኦኩፔሽን ኦፍ አወር አንሴስትራል ላንድ ኢን ጎንደር ኤንድ ወሎ መስት ኤንድ ናው አዘርዋይዝ ዊ ዊል ሜክ ዘ ኮስት ኦፍ ኦኩፔሽን ኦፍ ኖርዝ ጎንደር unbearable and rural Gondar totally ungovernable to sub-state Tigray Republic. We have also a massive responsibility of defending our people from the continued cross-border raids of Mahdi jihadists of North Sudan. And please pass my message to our people here at home and abroad that ADMF guerrilla fighters need their help, both moral and material. Where there is will, there is always a way. The likable rebel leader, patriotic Gitnet Arago, concluded. ጭቆና በተለይም እዛ አካባቢ የጎንደርን ህዝብ ሆሎኮስት መሆን አሳስቦት የተነሳ ድርጅት ከመሆኑ አንጻር ያን አካባቢ አስከብራለሁ የሚንቀሳቀስ ድርጅት ነው። ይህም የሚጠበቅ ነው። ስለዚህም ያን አካባቢ ከማስጠበቅም አልፎ ወደ ክልሉ የሚገቡ ሌሎች አሸባሪ ካሉ፣ ሌሎች መሀዲስቶች ካሉ እነሱንም ቢሆን እናጠቃለን ይላል። ከዛ በተጨማሪም ለመላው የኢትዮጵያ ህዝብ እንዲሁም ለመላው በመላው ዓለም የሚኖሩ ይህንን ለሚደግፍ እንዲሁም ለታጋዮቹ ይህን ሜሴጅ አስተላልፍ የሚለው ከዚህ ላይ አንድ ቅድም ያልኩት እንደግም የለው እኔ በጣም መቼም ቢሆን የማይቀር ነገር አንድ ነገር ማለት እንችላለን። የፈለገውን ያህል አንድ መንግስት ነን የሚል አካል የፈለገውን ያህል ጠንካራ የፈለገውን ያህል አሰራ ቢያሰራል የፖለቲካል ፓወሩን ኢኮኖሚካል ኃይሉን ቢቆጣጠር ስለላው ህጉን ራሱ ቢቆጣጠር ቁርጠኛ አካል ካለ የፈለገውን ነገር ከማድረግ የሚያግደው ነገር ነው። ትክክል ነው። የሚያግደው ነው። እዚህ ላይ የተሰራው በጣም ይገርማል። እዚህ ወልቃይት ያደረጉት እነኚህ ወያኔዎች እኮ መሬት መውሰድ ህግ ነው ያደረጉት። ህጉን ሁሉ ነው የሰሩት። ሌላ ቦታ ላይ ለምሳሌ ዘረኝነት ልትለው ትችላለህ። ህጉ ተቀምጧል፣ ግን አጣሙ ይፈርድብሃል ለራሱ ዘር ያደላል።
የሚለው ሌላ ነው። እዚህ ግን ወልቃይት ላይ ግን ህግ ሆኗል፣ አገሩ የእናንተ አይደለም ተብሎ ህጎባል። በሚደ እንዴት አድርጎ ነው የሚከላከሉ? በህጉ ራሱ ጸድቆባቸዋል፣ አገሩ የእናንተ አይደለም ብሎ ህጉ ራሱ ነስቷቸዋል። ህጉ ራሱ ነስቷቸዋል። ስለዚህ ለቃችሁ ሄዱ ነው፣ ለቃችሁ ውጡ በቃ። ህጉ ሁሉን ያስወገዳቸው የሚገርም ስለዚህ አርበኛ የሚለው የጎንደር መሬትም የወሎ መሬትም መመለስ አለበት እና ለትግራይ መንግስት የማይገዛ ህዝብ እናደርገዋለን ነው የሚለው። ኃላፊነት ህዝቡን ኃላፊነት አለብን ህዝቡን የመጠበቅ ኃላፊነት አለብን አቅሙም አለን ነው የሚለው። እንደገና ከሱዳን የሚመጡ ጂሃዲስቶችንም እንዋጋቸዋለን ነው የሚለው። እንደገና ሀገር ውስጥ ያለውም ውጭ ሀገር ያለውም ኢትዮጵያዊ መልእክቱን ያስተላልፍልን፣ በሚችለው ሁሉ ሊተባበረን ይገባል ነው የሚለው። ዲያስፖራው ምን ማድረግ አለበት? ምን መተባበር አለበት? እነሱ ዲያስፖራው እንግዲህ ብዙ እገዛ ማድረግ ይችላል። ዲያስፖራው ምልህ የገንዘብ አቅም አለው፣ ኢንፎርሜሽን ለማግኘት ብቃት አለው ወይም አቅሙ ይኖረዋል። ቴክኖሎጂን በመጠቀም ረገድ፣ ማቴሪያል በማቅረብ ረገድ ሊያግዝ ይችላል። ከዚያም ሰረፍ ደግሞ አይነት አገር ነው ሄዶ መታገል ይችላል፣ አብሮ መታገል ይችላል። እና እስከዚህ ድረስ የደረሰ ስፋት ያለው ግን ደግሞ ዲያስፖራ ራሱ በራሱ ላይ እየወሰነ እኔ ማድረግ የምችለው ይሄን እኔ መስራት የምችለው ይሄን ብሎ ማገዝ ከቻለ ይሄ ትግል ነው ራሱ። ትክክል ነው። ከዚህ በተጨማሪ አሁን ኢትዮጵያ እያደገች እየተመነደገች ነው፣ ሰብአዊ መብት እየተከበረባት ነው የሚሉትን አሜሪካን፣ እንግሊዝን፣ የትኛውንም ሀገር ይሄን ፊልም በራቸው ላይ እየከፈትክ ተመልከት ማለት መባል መሰለኝ። ማድረግ ሰው ህዝቡ መቀራረብና መወያየት ያስፈልገዋል። ይህንን ነገር መነጋገር ያስፈልጋል። ውሸቱን ማጋለጥና ማሳየት ያስፈልጋል። ይሄ ትልቅ ትልቅ እገዛ። አዎ፣ ይሄ ፊልሙ ዩኤን በር ላይ ሁሉ ሁልጊዜ መታየት አለበት። ዩኤን እየመረረውም ቢሆን ይሄን ፊልም ማየት አለበት። ፓርትነራችን ነው ደንበኛችን ነው የሚለው የኢትዮጵያ መንግስት ዘራጥፊ መሆኑን ፊልሙን ማየት ባይኑ ፊልሙን ማየት አለበት ዩኤን። ይሄን አስገድዶም ቢሆን ፊልም ማሳየት ለዩኤንም፣ ለአሜሪካም ኤምባሲ፣ ለየትኛው ከነሱ ጋር ለሚተባበሩ ሁሉ እያስገደዱ ሳይወዱም ቢሆን ፊልሙን እያሳዩ አብራሩልን፣ አስረዱን ማለት የሚያስፈልግ ይመስለኛል። ምክንያቱም ከላይ ሽፋን እነሱ ሽፋን እየሰጡት ነው። በአግባቡም የወቀሱበት ነገር የለም። ስለ ወልቃይት ህዝብ እኔ ዩኤን ላይ ተጽፎ አንብቤ አላውቅም። ተጽፎ ተወግዟል? ዩኤን አውግዞታል? ይህን በዩኤን ይቅረብ አይቅረብ እርግጠኛ አይደለሁም፣ ግን የወልቃይት ህዝብ ከዚህ በፊት በብዙ መንገድ ሲወራ የኖረ ታሪክ ነው። ሲወራ የኖረ ሲቀርብ ነበር፣ በጣም የተወራ ነው። ግን ዩኤን ምን ያህል አውግዞታል ይህንን ዘር ማጥፋት? አላስታውስም እኮ ያላወገዘበትን ምክንያት ማብራራት መቻል አለበት ዩኤን ራሱ ማለት ነው። ምልክ አሁን ከማወዙም ያወግዝም አያወግዝም እርግጠኛ አይደለሁም፣ ኢንፎርሜሽን የለኝ። አይ ማለት ለምሳሌ አሁን ላለፉት እንዴት መሰለ ኢትዮጵያ ውስጥ ገና ብዙ ችግር ከመፈጠሩ በፊት ሳይታወቅ ነው ገና ከመጡ ጀምሮ የወልቃይት ህዝብ መጨፍጨፍ ጀምሮ ገና ትኩስ እንደሆነ ገና ከ1984 አካባቢ ጀምሮ ይሄ የሚያሳይህ ይሄ ነው። ታሪኩ ረጅም ነው። ለረጅም ጊዜ ለ25 ዓመት ሙሉ ሲቀጠቀጥ የኖረ ህዝብ በዘረኝነት ይሄ ምንም ጥያቄ ነው በፖለቲካ እና ይሄ እርግጠኛ ነኝ ምናልባት እኛ ኢንፎርሜሽን ያለማጣራት ጉዳይ ካልሆነ ይህን ነገር በዓለም አቀፍ ደረጃ ሳይታወቅ ይቀራል የሚል እምነት የለም። ምክንያቱም ብዙ ስደተኞች እዚህ ማቅረብ ችለዋል ማቅረብ ችለዋል። እኔ መወገዙ ስላላየው ነው። ለምሳሌ የጎንደር እስር ቤቶች እስረኞች ሲቃጠሉ ዩኤን ያወገዘበትን አላነበብኩም። ስላላነበብኩ ሊሆን ይችላል። ለምሳሌ የኦሮሚያ ወጣቶች በጥይት ሲጨፈጨፉ ዩኤን አውግዟል። ጥሩ ነው፣ በጣም ጥሩ ነው። እስረኞች ደግሞ ታስረው በሳት ሲቃጠሉ ደግሞ ሲያወግዝ አላየን። ለምን? ምናልባት የእኛ ስንፍና ከሆነ መፈለግ አለብን፣ ግን ማውገዝ መቻል አለበት። እስረኛ ማቃጠል፣ ከሳት ሲያመልጥ ደግሞ በጥይት መልቀም፣ ይህን ለምንድን ነው የተባበሩት መንግስታት የማያወግዘው? ለምን አላወገዘው? ይህን ለምን አላወገዘው? ይህኛውን ለምን ያወግዘዋል ብሎ ምንትን መከራከር አይቻልም። ምናልባት እኛም ራሳችን ስላላሳወቅ ነው ሊሆን ይችላል። ዜናውን በትክክል ስላላቀረብ ነው ሊሆን ይችላል። ችግሩን አጉልተን ማሳየት ስላልቻለ ሊሆን ይችላል። ግን እነሱ ገብተዋል። የሚናገሩበት ጊዜ ያላቸው የራሳቸው ምክንያት አላቸው። የሚሆኑበት ጊዜ የራሳቸው ምክንያት ይኖራቸዋል። ከዚህ በፊት አድርገነው በነበረው ውይይት ለመግለጽ እንደሞከርኩት ሁል ጊዜ
ዩኤንን ብትለው ሁሉ ግዜ ፖለቲካ ወሰን ያው ዩኤን ራሱ ከነኝ ከአያላን መንግስታት ብቻ አምልጦ ራሱን የቻለ ነው ይታለ ተቋም ነው ለማለት ትሪ አትንሽ ይቸገራል። አይ እሱ እንደዛ ማለት ሳይሆን ዩኤን ሆነ አሜሪካም ሆኑ ጉልበት ላለው ነው የሚያደሉ እኮ እሱ ነው እኮ ፕሮፌሰር አለማየሁ ፕሮፌሰር አለማየሁም በቅርብ የጻፈው አርቲክል አለ የአሜሪካ በግልጽ የታወቀ ነው አቋሟ ዘላቂ ጥቅም እንጂ ዘላቂ ጓደኛ የላትም ጉልበት እስከሆነ ድረስ ከማንም ጋር ተሰራለች ጉልበቱ ደከም ሲል ደሞ ገደል ግባ ብለው ዞር ትላለች እና ወያኔንም በቅርብ ቀን ገደል ግባ እንደምትለው ምንም ጥያቄ የለውም ነው የሚሉ ስለዚህ እንዳልከው ምናልባት የወልቃይትን ዘርማት ማጽዳት የስረኞችን መቃጠል በአግባቡ ለተባበሩት መንግስታት ስላልቀረበ ሊሆን ይችላል በሚዲያዎችም በነገር ላይ ያልታየ አንድ ነገር አስተውስከኝ ምንድነው ሁልጊዜ ከ3 አመት በፊት መስተኛ አይደለም ከ3 አመት በ3 አመት ከፍል በፊት አካባቢ አንድ የሆነ አርቲክል ደግሞ ጽፌ ነበር ምንድነው ወያኔ ምንም አድርግ ምን በፍጹም የራሱን ህግ እንኳን የማያከብር መንግስት ነው ይባል ድርጅት ወይም ትርክም የወንበዴዎች ትርክም መሆኑን ታየው እዚህ ጋር የራሱን ህግ ተጠቅማ ስትጠይቀውም አይፈጽም ስለዚህ ህዝቡ ህጉ እንደማይሰራ ደጋግሞ ሞክሮ ህጉ እንደማይሰራ ሲያረጋግጥ በቃ ሌላ አማራጭ አይኖርም ኃይል አማራጭ እንደዚህ የማይቀር ነገር ነው በጣም ጥሩ እንግዲህ አሁን ሰሞኑን እያየን ያለ ነው ይሄ ነው ኃይል አማራጭ የሚሆንበት ምንም አፈና ብትጠቀም ያንን ኃይል ከመነሳት ልታግደው አትችልም ይሄ የማይቀር ነገር ነው ምንም ጥያቄ የለውም። እንግዲህ ሀገር ውስጥ ያለው መውጣት ከወልቃይት ህዝብ ጎን መቆም አለበት። ሁሉም የጋምቤላ ተቃዋሚዎችም ሁሉም አሁን ባንድ ላይ የሁላችን ጣላት የሆነውን ቲፒኤልኤፍን ማስወገድ አለብን በሚለው ስምምነት ላይ እየተደረሰ ነው። ኦሮሞን እየጨፈጨፈ ነው። ምንም ያልጨፈጨፈው የለም። ስለዚህ ሁሉም ተባብሮ አንድ ላይ በቃ ማለትና የሁሉም እኩል የሆነች የሁሉም ሰባይ መብት የተከበረባት ዲሞክራሲ የነገሰባት ለአፍሪካ አሪያ ምትሆን የተረጋጋች ለዓለም ምሳሌ ልትሆን የምትችል ጥሩ ኢትዮጵያ ወደ መፍጠር መከር መቻል አለበት ወይ ያለ መነቀል አለበት ነው ማጠቃለያው። የተለያየ ማጠቃለያ ካለ አጠቃለን አንጨርስ ያልከው ይስማማኛል። ግን አሁንም በድጋሚ ለማንኛውም አይቻልም የሚል ጨለምተኛ አመለካከት ያለው ምናልባት እዚህ በዲያስፖራው ለሚኖረው ይሁን በሀገር ውስጥም ለሚኖረው ይሄ ወያኔ በፍጹም ማሸነፍ ወይም ጥሶ መውጣት አይቻልም የሚል አመለካከት ሀሳብ ያለው ካለ እኔ መልክት የለለዘ ይሄ ሀሳብ በልባቸው ለሚያስቡ ሰዎች የማይቻል ነገር የለም። እንግዲህ ራሱ በጽሁፉ እንደገለጸው ይሄ ትንሽ ድርጅት ነች። ግን ትንሽ ድርጅት እስከ አዲስ አበባ ድረስ ደርሰው መልእክታቸውን ማስተላለፍ የሚችሉ በዚህ አፈር ሁሉም ነገር አለ ተቋቁመው ጥረት አድርገው መሄድ ከቻሉ ምን የማይቻል ሁኔታ ነው። ስለዚህ ብዙ ነገር ማድረግ ይቻላል። ዋናው መግባባት፣ ልዩነታችንን ማጥበብ መሞከር፣ አለበለዚያም ደግሞ ልዩነትን እንዳለ በቃ ሰው እኮ ሲፈጠር የተለያየ ነው። በሀሳብ አንድ ላልሆን ይችላል። ያንን ልዩነት እንዳለ ይዞ በሚያግባቡ ላይ ተግባብተን አንድ ሆነን ትግሉን መቀላቀል ያስፈልገናል ነው። ከዛ በተጨማሪ ወያኔ በመከፋፈል የሚያደርገውን የቆየ ስልት በንቃት በመከታተል ፊት እንዳንሰጥና ወደ ትግሉ እንድንገባና የወያኔን ውድቀት እንድናፋጥን ነው መልክቴ። በጣም አመሰግናለሁ አቶ ይሄ ነው። የዛሬውን ውይይት እዚህ ጋር ጨርሰናል። አመሰግናለሁ። እኔም በጣም አመሰግናለሁ።